የኢትዮጲስ ጊዜ ነው። ኢትዮጲስ ኢትዮጲስ እኛ ናት ማማ ልጆችን አረ ልጆች ኑ ወደ ኢትዮጲስ ኑ እነዚህ የምትመለከቷቸው ህፃናት ተማሪዎች በፍቅር ለህፃናትና ቤተሰብ ልማት በጎ አድራጎት ድርጅት ድጋፍ የሚደረግላቸው ናቸው። እነዚህን ህፃናት በተለያዩ የዓለማችን ክፍሎች የሚገኙ ከተማሪያን ስተው እስከ ጡረታ የሚወስዱ ግለሰቦች ይደግፏቸዋል። እንዴት መልካሞች ናቸው! ትምህርታቸውን እንዲማሩ ምግብና መጠጥ አልባሳት ስለሚያገኙ የህክምና አገልግሎትም ጭምር ስለሚሰጣቸው ጎበዝ ተማሪዎች እንዲሆኑ አስችሏቸዋል። ልጆችን መደገፍ የወደፊት ህልማቸውን እንደማሳካትና መርዳት ይቆጠራል። ምክንያቱም ከነዚህ ህፃናት መካከል ሐኪም በመሆን ሹፌር በመሆን በጣም በርካታ ነገሮች ላይ በመሰማራት ሀገራቸውን ራሳቸውን ቤተሰባቸውን የሚደግፉ ህፃናት ይወጣሉ። ደጋፊዎች ይመሰገኑ ይገባል። ሆያ ሆዬ ሆያ ሆዬ ስናፍቃ ከርመን ይህን የፍቅር ቀን ፊትለፊት ቆመናል አንተን ለማመስገን። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ፊትለፊት ቆመናል አንተን ለማመስገን። እንኳን አደረሳችሁ እንኳን ደህና መጣችሁ። ፍቅር ለህፃናትና ቤተሰብ ልማት ድርጅት ከቻይልድ ፈንድ ኢትዮጵያ ጋር በመተባበር የአንድ ህፃን አይነ ደጋፊ በማፈላለግ ህፃናቱ እና ደጋፊዎቹ በድርጅቱ በኩል በደብዳቤ እንዲገናኙ ያደርጋል። ድርጅቱ ታዲያ ለእነዚህ ደስ የሚሉ ህፃናት መሰረታዊ ነገሮቻቸውን ከማሟላት በተጨማሪ ለምን አይዝናኑም? ለምን አይደሰቱም? በማለት የዛሬውን የመዝናኛ ዝግጅት አዘጋጅቶላቸዋል። የኢትዮጲስ ጊዜ ነው። ገንዘቤ እናንተ በጣም ጎበዝ ተማሪዎች ናችሁ። በጣም ጥሩ ስነ ምግባር ያላችሁ፣ ቤተሰቦቻችሁን የምታከብሩ፣ መምህራኖቻችሁን የምታከብሩና እድለኛ የሆናችሁ ልጆች ናችሁ። ስለዚህ እንግዲህ ሳይረሳ አመቱን ተጠብቆ በሚገባ ስነ ተማራችሁ በሚገባ ስነ ተከታተላችሁ የዛሬው ዝግጅት ተዘጋጅቶላችኋልና እንግዲህ ይህንን ዝግጅት ላዘጋጀላችሁ ሁሉም ድጋፍ ለሚያደርግላችሁ ሁሉም ከጎናችሁ ለሆነው ለፍቅር ለህፃናትና ቤተሰብ ልማት በጎ አድራጎት ድርጅት ምስጋና ይገባዋል አይደለ? ፍቅር ለህፃናት የልጆች እናት የልጆች ቻባልና ነሰት መንፈናል ከሰፈር ፍቅር ለህፃናት ሰላም ነህ እንዲነደናነ ትዛለ ብዙ ህፃናቶች ተጋልጠው ለችግር ህዝብ አዳንበስ ዋሾ ሲደረገር ብቅ ያልክ በድንገል ልትሰጠል ፍቅር ልትጠቅምን ማገል እናመሰግ መጠናል ከሰፈር ፍቅር ለህፃን ሰላም ነህ እንዲነደናነ ትዛለ ተከባ ካደተን በሜዳ ስንዳክድ ከዚህም ከዛም ከስፖንሰር አጣንደ ከኪጂ ጀምር እስካሁን አስተምረ ፍቅርም ሲርበን ፍቅርም መቅ ሲከፋል እንጠተ በሞራራ እናንተ እዚህ አደረስከን ፍቅር አንተ ኮነ ልናመሰግ መጠናል ከሰፈር ፍቅር ለህፃና ሰላም ነህ እንዲነደናነ ትዛለ። በዕለቱ በዋናነት የተገኘችው ኢትዮጲስ ናት። የኢትዮጲስ ጊዜ ነው። ኦ ኢትዮጲስ ኢትዮጲስ እኛ ናት ማማ። ኦ ኢትዮጲስ ኢትዮጲስ እኛ ናት ፓፓ። ኦ ኢትዮጲስ ኢትዮጲስ እኛ ናት ማማ። ኦ ኢትዮጲስ ኢትዮጲስ እኛ ናት ፓፓ። እኛም ልጆች መደሰት፣ መዝናናት፣ መጫወት አለባቸው ብለን እናምናለን። ታዲያ በእለቱ እነዚህ ህፃናት እንዴት ተደሰቱ መሰላችሁ? እስኪ ተመልከቷቸው። የኢትዮጲስ ጊዜ ነው። ገንዘቤ እሷብስ መክረኝ ነው ማንበቤ ልሄድ ወይ ሳትምታው ድቤቴ።
ኢትዮጲስ ተረቷና ወራች ሰርከሱ ውዝዋዜው የመምህራሎቹ ድድር የልጆች ጥያቄና መልስ ብቻ በጣም በርካታ አዝናኝና አስተማሪ ዝግጅቶች ነበሩ። አይዴ በላቸው ሁሉንም ባንዴ ማሳስታቸው ወዲያው ነው አመስብላቸው። በኔ ጨዋታ ውስጥ አንገት መነቅነቅ የለም። ቶሎ ቶሎ ነው የሚመለሰው። አዎ ማለት አይቻልም። ማካፈላቸው ነገር አለ። እሱን ማካፈል አለባቸው። እሱን ካደረጉ ጎበዝ ናቸው። ሰመሽ ማን ነው? ፍርቱና። ፍርቱና? ኦ ፍርቱና ማለት እድል ማለት ነው መሰለኝ። ይሄ የሰማይ ወፎች ሰረገላ የሚል ነው። አሁን ላንቺ አምስት ልስጥሽ። እንግዲህ መምህራኖችም አሉ ማስተማሪያ ሆናቸዋል። አንገት መነቅነቅ አይቻልም። አንቺ ጎበዝ ልጅ ነሽ። መጀመሪያው መጽሐፍ ለማን ትሰጫለሽ ነው? እንግዲህ ለቃል ኪዳን። ቃል ኪዳን ትንሿ? አይ ትልቅ። ያንቺ እኩያ ናት። እሷን ሰጠሻት ለእሷ? ሁለተኛውን ለማን ትሰጫለሽ? በኢልሻዳይ። ሁለቱም እናንተ ክፍል ናቸው? አይ አይደሉም። ኮሜዲያን አስረስ በቀለም ድራማ አቅርቦ በጣም አስቋቸዋል። ቁን አይረብሽብን። የሳምበክ ማን ይበላል? ሄዱ ወይ ቀጥ ብለው ሄዱ። እስኪ አይደለም ሄዱ፣ ገበያ ሄዱ፣ ፖሊስ ጋር ሄዱ። እንዴ አልበዛም እንዴ? እኔ ለልጆቹ ፋሽን ሾው ነው ማሳየው። እስኪ ሙዚቃ አድርግልኝ ልጄ፣ ሙዚቃ እስኪ ፋሽን ሾው ላሳያቸው። ህጻናቶችን ስንደግፍ የነገ ህልማቸውን ማሳካት ነው። ህጻናትን መደገፍ የወደፊት ህልማቸውን መደገፍ ነው። በመሆኑ ፍቅር ለህጻናትና ቤተሰብ ልማት በጎ አድራጎት ድርጅት በዚህ ሁኔታው ሊመሰገን ይገባዋል። እኛም ደስ ብሎናል። Mommy.